እንዴት ናችሁ? ይህ የኛ ዝግጅት ነው። አይና ለማድራና ሄኖክ መኮንን አብረነን። የዛሬ ዝግጅታችን የምንጀምረው ደግሞ የኛ ድራማን በማስቀደም ይሆናል። በመቀጠል ደግሞ ከድራማ በወጡ ሐሳቦች ከእንግዶች ጋር እናወራለን። አሁን ወደ የኛ ድራማ እንለፍ። ባለፈው ሳምንት በእኛ ድራማ ተጫምን ሙላ ስሚ ለምለም፣ የእናትን ሞት መርሳት ለማንም ቢሆን ከባድ መሆኑን አውቃለሁ። እኔ ግን አብቆታ ሲበዛብኝ ባልተወለድኩ ኖሮ ነው ምለው። በይ ተይ። ማሚዬ ሰላም ትመጣ ነው? አዎ። የስ ወይኔ ታክዬ፣ እንዴት እኮ እንደናፈቀችን ስለማታውቂ ነው ማሚዬ። ትምህርት ቤት ወስዳታለሁ፣ ጓደኞችን አስተዋውቃታለሁ፣ ሀገር አሳያታለሁ። እማ ምንድን ያስመሰልሽ እንዴ? ጸግዬ፣ አረ ማንቲ ጭንቅላቱን ይሁ የተጋጠ በቆሎ እኮ ነው የመሰለው። አንተንም ጉድ አድርጌ ነበር፣ እሱንም ቁረጩ እያልኳት እኮ ነበር። እኔን እንደምን አሉ አቶ ፍቃዱ? እንዴት ነህ ሄኖክ? ምን ነው ሳራ ምን ሆነች? ከዛ ካየለ ታሪክ በኋላ ምንም ወደ ቀድሞ ሁኔታዋ መመለስ አልቻለችም። እኔማ አንተ ብታስጠናልኝ ብዬ ተስፋ አድርጌ ነበር። አሁንም አስጠናቸው ሌላ ሁለት ተማሪዎች አሉ። ግን ደሞ እርሶ ቅር ካላሉት ከነሱ ጋር ላስጠናት እችላለሁ። አረ ቅር አይለኝ። ማን ተጋፍቶ ምን ልሁን ብለህ ነው ሻሽ አሰርከው? አውልቅ። አረ ትቸር። አውልቅ አልክ እኮ። ማን ነው እንዲህ የገጣጠበ? እናቴ ናት። እንዴት ብታበሳጫቸው ነው እባክህ እንዲህ የቀለዱብን? እንግዲህ ራሴን ዝቅ አድርጌ የተገኘውን ስራ ከመስራት ወደ ኋላ አላልኩም። ያጎቴን ዕዳ ግን አሁንም መክፈል አልቻልም። ዘመዶቼ እንደ ሌባ ሲያዩኝ ሲሸሹኝ ተሳቀቅኩ ነው ያልኩት። ተይኝ በቃ ተይኝ ተይኝ። እዚህ ቤት መቼም ሰላም አላገኝም። ዩኒፎርማችንን አጥቤ ጨርሻለሁ። ለመምህር ከመሄዴ በፊት ሌላ ማግዝሽ ነገር አለ? አረ የለም ሙዬ። ይልቅ ጉድ ሆንኩልሽ። ምጣዷ እኮ እየቀዘቀዘችብኝ ነው። ቆይማ ማገዶ ላምጣልሽ። የት አለና? ትላንት ወገቤ ያላነቃነቅ ብሎኝ መች ለቀምኩ። እማዬ፣ አባዬ ግን መቼ ነው የሚተውሽ? አሁን እኮ ደህና ነኝ ሙዬ። 4 ቀን ሆኖ አይደል? ወይ ራሱ ሰርቶ ቤቱን አያስተዳድር። እስቲ ዛሬ አንድ የድለላ ስራ አለኝ ብሏል። እኔ በበኩሌ እማዬ፣ ድለላን ስራ ብሎ ከጀመረ አንዴም ብር ሲያመጣ አላየሁም። እሱ ምን ያርግ ብለሽ ነው ሙዬ? የስራው ባህሪ እኮ ነው። ቤቶች ቤቶች! አቤት። ወይዘሮ ምን ታምር ልከውኝ ነው? ግቢ። ወይ ሙዬ፣ ዛሬ ቀን ተዋረድኩልሽ። እንጀራው ስለቆየ ነው የመጣሁት። ውይ በሞትኩት፣ ሁሉም አልደረሰልኝም። የምግብ ቤት ስራ እኮ ነው የያዝነው። እንግዳ ሲመጣ እንጀራ አልደረሰም ተብሎ አይመለስም። እሱማ ይገባኛል፣ እንደ ወገቤና ሞኝ ነው እንጂ። አሁን የደረሰውን ስጡኝና ልሂድ። እሺ። የቀረውን በኋላ ይዤ እመጣለሁ። ወይዘሮ ምን ታምርን ይቅርታ ጠይቂልኝ። ይቅርታ ምን ያደርግላቸዋል? ገንዘብ አያስገባም። አይዞሽ እማዬ። ምን አይዞሽ አለ እሙዬ? ምን አይዞሽ አለ? ገንዘብ የለኝ። ዘመዶች የይዛናን ብር በላሽ ብለው አይንሽ እናፈር ብለውኛል። አሁን ደግሞ ደንበኛዬን አስቀየምኩ። በቃ እማዬ፣ እኔ አሁን እጅ ማገዶ ለቅም ያመጣልሻለሁ። ማንትዬ፣ ይሄን ካሮት ማን ሰጥቷችሁ ነው የምትበሉት? ብርቱካን አንቺ ነሽ?
አረትዬ እኔ እንደውም ታው ለምሳ ነው ይያልኳቸው አልሰማ ብለው ነው እንዴ እማ ካሮት አይና ጠራ ይለ በደንብ ለማጥናት ይረዳናል ብለ ነው እና በስሉ አይደርስም ነበር ብቻ ይሁን በቅዳሜ ጧት ጨዋታችሁን ትታችሁ ማጥናታችሁ ትልቅ ነገር ነው እትዬ ስመኝ እኔ ነኝ በጧቱ እናጥን ያልኩት ጎሽ በቅ እማ ከመራ ምነሹ እንዳይሆን ከሰዓት እኮ ኳስ ግጥም ያስራልብ ነው አሁን ጥናት ይጀምር ነው ብቻ ዋናው ማጥናታችሁ ነው ብርቱካን አቤት እትዬ በአሁን እሱን ቶሎ አፋፍሽና ወደ ማድቤት ነይ እቃ ሁሉ ወጥቶ መጽዳት አለበት እንደውም እኔ ያነሳሳው ጠብቅሻለሁ እሺ እትዬ አንዴ ጠረጴዛው ስር ጠረግ ጠረግ ላርክ ብርቱካን ነይ በኔ በኩል ጠረግ እንዲመች ማንቲ ባንተ በኩል ጠርጋለሁ እግርህን ዞር አድርግ እስኪ አይሆሽ ምን ነው ብርቱካን ስለምወድ እንዳልገምጥሽ ፈራሽ እንዴ በቄ ግን ለምን አታርፍም ወይ ምን ነው ብርቱካን የኛ ሰራተኛ ሆና ባንቱ የናንተ ቦነስ ኖሮ ወይ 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 ምን ነውማ እንደው ስጣደፍ የስንት አመት ምጣድ ልስበር ተሰበረች አዎ እንግዲህ ለምሳንጀራ አይደርስልን ከነጽጌ እንዳላመጣ ደሞ ሁለቱም የሉ በብርቱካን ሮጥ ብለሽ እንጀራ ገዝተሽ ነይ እሺ እትዬ ብርቱካን የሙዬን ቤት ታውቂያለሽ አይደል ከትምርት ቤቱ ጀርባ አውቂያለሁ ማንቲ እናቷ እንጀራ ሸጣሉ ወይ ማንቲ ምን ስትሆን ደሞ ስናውቅ በብርቱካን ያለሽን አድርግ እሺ እሺ እሙዬን ካገኘሻት ማንቲ እንደላከሽ ንገሪያት አንተ አፍን ዝጋ ማሚዬ በእናትሽ ፊልሙን አንዴ አቁሚ ለምን ሜሉ አንዴ በመስኮት ዳዲና ሰላም እንደመጡልኝ ወይ ጉድ ይሄው ከነጋ በየ 5 ደቂቃው በመስኮት ስታይ እኮ ነው ያረፈርሽው እስቲ ረጋ በይ ሜሉ ሰላም ስትመጣ ቸኩዬ እኮ ነው ማሚ ግን ይሄን ከተማ በወደደችው አይዞሽ ሜሉዬ ተወደዋለች እኔን አታይኝ ግን እኮ አልሚ ሰላም እንደ አይነ ከተማ ኖር አታውቅም ቢዮንስ ሜሉዬ አንቺ አለሽላት አይደለም እንዴ እሱስ እውነትሽ ነው ይሄው ሜሉ ሰላምን ይዤልሽ መጣሁ ሰላምዬ አራከስ ሜሉ ላይ ላይ እንዳትወጪ ሜሉዬ እንዴ ሜሉ አረ ለቀቂያት እኛንም ሰላም ትበልበት እንጂ እሺ ማሚዬ እንዴት ነሽ ሰላምዬ እንዴት ነሽ ደህና ነኝ አንቺ እንዴት ነሽ ሰኒ በጣም ደህና ነኝ ደህና ነኝ አልማዝን የጌታቸውን ልታስታውሻታለሽ አይደል አዎ ከዚህ በፊት ካረው ሀገር ለረፍት መት አዲስ አበባ ታውቂያታለሁ አዎ እኔ ማስታውሽሻለሁ አድግሽ አይደለም እንዴ እንዴት ነሽ ሰላም ደህና ነኝ ቆይ ሰላም ሻንጣሽ ላስገባልሽ አረ ቆይ ሜሉ ቃጥትሽም ዘንበር ያስገባል ሰላም ግን ምን ብትሞይ ነው እንደዚህ የከበደው ልብሴ ካውያ የታሸገው ውሃ እንዴ ሰላምዬ የታሸገው ውሃ ሰላምዬ ቆይ ቁርስ ላምጣ በቃኝ ሰኒ ይበልቼን ይመጣው በቃ ሰላምዬ ልምምድ አለብኝ ጓደኞች እየጠብቁኛል አብረን እንሂድ ጓደኞችሽን ዛሬ ነው እንዴ የምትዋወቃቸው እንዴት አዲያስ እነሱ አንቺን ለመተዋወቅ እንዴት እንደጓጉ ብታይ ነይ በእናትሽ እንሂድ ቆይ ሜሉ እኔ አደርሳቸዋለሁ ችግር የለውም ዳዲ በዛውም ከተማውን እንዳሳየት በእግራችን እንሄዳለን ከተማ እኔ እዚህ እስክደርስ ድረስ ከተማው የሚመስል ነገር አላየሁም ዳዲ በየትኛው መንገድ ነው ያመጣሃት በዋናው መንገድ ነው ሜሉ ሰላም ነይ በቃ እንሂድ ቻው ሰላም አሉ እሙዬ ምን ሆነሽ ነው የምታለቅሽው ምንድን ነው ባክሽ ብርቱካን ምንም አልሆንኩም እሙዬ ባለፈው ስለማልማር ከፍቶኝ ሳለቅስ አንቺ አልነበርሽም ከሰው ጋር ስታወሪው ይቀልሻል ያልሽ እውነትም ደግሞ ከአንቺ ጋር ካወራሁ በኋላ ቀልል ነበር ያለኝ ይህን የችግር በማውራት የሚፈታ አይደለም ተስፋ የሌለው ነገር ነው ማንቲ ግን ስለ አንቺ ከሚያወራልኝ እንደዚህ ትናገር ያለሽ ብዬ አላሰብኩም ነበር ምን ማንቲ ስለ እኔ ያወራልሽ ስለ ወደፊት እንዴት ትልቅ ተስፋ እንዳለሽ ነግሮኛል አብዛኛውን ጊዜ እንደዛ ለመሆኑ ሞክራለሁ አንዳንዴ ግን ከአቅሜ በላይ ይሆንብኛል ምንድን ነው እንዲያስጨነቀሽ ሙዬ የእናቴን ችግር ህይወት እያየው ምንም ማድረግ አለመቻል ያስጨንቁኝ ነው አይዞሽ ሙዬ እኔ ራሴ እዚህ ከተማ መጥቼ እነ ማንቲ ቤት እየሰራው ገንዘብ መላክ እስከምጀምር እንደዚህ ነበር የሚሰማኝ አንቺስ ታድለሻል
ቢያንስ እናትሽን እየረዳሽ ነው። ያን ያህል የሚረባ ብር እኮ አልክም። እንደውም አንዳንዴ ከዚህም የሚተልቅ ከተማ ለመሄድ አስባለሁ። በዛው ቀጥዬ ደግሞ ወደ አረብ ሀገር። እንዴ ታውቂያለሽ? እንደውም መፍትሄው እሱ ነው። እኔም አረብ ሀገር ሄጄ ድሌ መሞከር ነው ያለብኝ። ግን መጀመሪያ ከተማ ሄዶ ነገሮችን ለምዶ ከዛ መሄድ አይሻልም? የጎረቤታችን ልጅ ከዚሁን ወደ አረብ ሀገር ሄደችው። ገና ከመሄዱ አይደል እንዴ ለቤተሰቦቿ ብር ልካ ጣራቸውን ያሰራችላቸው? አታይም? ሳተላይት አስገብታላቸው። ይታድላ ደው እንዴት እያደረጉ ይሆን የሚሄዱት? በአጭር ጊዜ ውስጥ ጨራርሶ የሚልክ ደላላ አለ አሉ። እዚህ ከተማ ውስጥ? አዎ። ማን ነው ስሙ? መላኩ የሚባል ከወፍጮ ቤቱ ጎን ያለው ግቢ ውስጥ ነው አሉ የሚኖረው። ከምርሽ ነው? አዎ። ወይኔ ሙዬ፣ ሳውራ የመጣሁበትን ረስቼ እንጀራ ግዢ ተብዬ እኮ ነው። ውይ ብርቱካን፣ እንጀራ እኮ የለም። ወይኔ፣ በይ ወደ ገበያ ልሩጥ። ስሙን ማን ነበር ያልሽ? መላኩ። ሜሉ፣ የምትለማመዱበት አዳራሽ ከዚህ ብዙ ይርቃል እንዴ? አይ ሰላም፣ ያን ያህል ሩቅ አይደለም። ደግሞ አዳራሽ ውስጥ አይደለም እኮ የምንለማመደው፣ ዛፍ ስር ነው። ዛፍ ስር? ወይኔ እንዴት ደስ ይላል መሰለሽ። አንተ ቀሳትልቅ ሲያስጠላ። መንጃ ፍቃድን ከየት ነው ያገኘኸው? ሰላምዬ፣ ጋሪ ነጅ እኮ መንጃ ፍቃድ የለውም። ቢሆንም ሚሉ፣ እዚህ በጋሪ ብገጭ ሰው ምን ይላል? የአዲስ አበባ መርሴዲስ ስላልሆነ ማለትሽ ነው? ሀመርም ሊሆን ይችላል። ሀመር መዶሻ? ወይኔ ሚሉ፣ ኧረ መኪና አይነት ነው። ስቀልድሽ ነው። ቆይ እንደውም በቀደም አሪፍ ሀመር አይቼ በስልክ ያነሳሁት ላሳይሽ። ወይኔ ስልክሽ ሲያምር። አዲስ አበባ ሰው ሁሉ እንዲህ አይነት ስልክ ነው ያለው። ይሁ ያነሳሁትን ሀመር አያምረው? በጣም ደግሞ እንዴት አሪፍ ፎቶ ነው የሚያነሳው። ይህ ፎቶ ደግሞ ይሁ የቲቲ ልደት ቀን የተነሳ ነው። ወይኔ ስታምሩ። ታውቂያለሽ ጓደኛዬ ሳራ በጣም ነው ቲቲን የምታስታውሰኝ። ግን ለምንድን ነው እነ ቲቲ የማይደውሉልኝ? እኔ እንጃ። ይሁማ የጸደይ ጸጉር ስታይል አያምረው? ደግሞ ያደረገችው ጆሮ ጌጥ ከጸጉሯ ጋር በጣም ሄዷል። ሁላችሁም በጣም ነው የምታምሩ። ለምን አንቺን ጸጉርሽ እንደ ጸደይ አይነት አትቆረጭ? ምን ነው የኔ ምን ሆነ? ይህ ስታይል እኮ አልፎበታል። ለነገሩ እኔም ለመቆረጥ እያሰብኩ ነበር። ወይኔ ይሄ ፎቶ ሲያምር። ደግሞ ሁላችሁም ታይት ነው የለበሳችሁት። አሁን አዲስ አበባ ታይት ብቻ ነው ፋሽን። ታውቂ ሜለ፣ እኛና ፋሽን። ለእኔም እኮ አልማዝ ከአረብ ሀገር አንድ ታይት አምጥታልኛለች። አንድ ብቻ ማለቴ። ደስታዬ። እኔ አላምንም ሄልዬ፣ ምግብ ሰራል ቴ ከቤትሽ ውጭ ከርመሽ ስትመጪ የቤትሽ ምግብ ይናፍቅሻል ብዬ ነዋ። በጣም ነበር እንጂ ይናፈቀኝ። ታውቃለህ ይህንዬ፣ የምግቡ ሽታ ድሮ ልጆኜ የእናንተን ቤት አስታወሰኝ። ያን የምናወራቸው ወሬዎች ትዝ ይሉሃል? ከአንቺ ጋር መሆኔን ነበር እንጂ ማስበው ስለምን እንደምናወራ ግድ አይሰጠኝም ነበር። እኔ ግን ደግሞ አንተ ፊት አዋቂ መስዬ ለመታየት የወደፊት እቅዴን ምናምን ሳወራ ትዝ ይላል። ያኔ እኮ ምትኝን ሁሉ ነበር ማምነው። አዋቂ ነበር ማድረግሽ። በጭራሽ ምን መሆን እንደምፈልግ እንኳን አላቅም ነበር። እኔ ሁሌም አስተማሪ መሆን እንደምፈልግ ነበር ማቀው። እኔ እንኳን የሆንኩት በአጋጣሚ ነው። አሁን ከትሬኒንጉ በኋላ ግን ተማሪዎቻችን የወደፊት ህይወታቸውን ማቀድ እንዲችሉ የሚያግዛቸውን እውቀት አግኝቻለሁ። ወይኔ ማስተማር እስክጀምር እንዴት እንደጓጓው። እንዳረጋ በይ፣ ገና መምጣትሽ እኮ ነው። እንዴ ይልቅ ስለ ምግቤ ምንም ማስተያየት የለም እንዴ? ይህኔ በጣም ይጣፍጣል። በጣም ፊት ነው ለምለ። እንዴ ነው እባክሽ እንዲህ በጠዋት የደረሽው? ምን ላርግን የሚዬ፣ ጥሩ ነሽ በጠዋት ስትመጣ ወጣ። እኔና ተከታለን በሌሊት ነው ለሽቀላ ይወጣ ነው። ሰፈር ውስጥ እያንዳንዱ ውሻ ከቤቱ ወጥቶ አይጮህብን መሰለሽ? ለምን ምን አውቃለሁ። ሳስበው ግን ተከተል ይህን የማስታወቂያ ሰሌዳ አንጠልጥሎ ሲያዩት ቀንተው ነው መሰለኝ። ገቢሽ ሁሉ የሱ ሆኖ የሚገዛለት ስጋ ታይቷቸው ይሆናል። ወይ ደግሞ ዘንቢሌን አንጠልጥዬ ስመላለስ ደብሬያቸው ይሆናል። እኔ ራሴ ደብሮኛል። የሆነች ቋሚ ጥግ አግኝቼ መሸቀል ብችል እንዴት ደስ ይለኝ ነበር። ግን ሚሚዬ
ብዙ ሰው ወዲያ ወዲህ የሚልበት ቦታ መሆን አለበት። እሱማ ግድ ነው። ግን ደግሞ እንደኔ ምርጥ ሻይና ቡና የሌለበት ቦታ ማግኘት አለብኝ። እንደዛ አይነት ቦታማ ብታገኝ እንዴት ጥሩ ነበር። ሀይ ሀይ፣ እንዴት ነሽ? ሚላት አለ። ሰላም። እሷ ለምለም፣ እሷ ደግሞ ሚሚ ይባላል። ሀይ፣ እንዴት ነሽ? እንዴት ነሽ? ሰላም። ሀይ። የማን ውሻ? ለምንድን ነው የሚጮውብኝ? ተከተል ይባላል፣ የሚሚ ውሻ ነው። እና ስትለማመዱም እዚህ ነው የሚሆነው። ሰላምዬ ዛሬ የለችም እንጂ አንዳንዴ ቀኑብሽም ትገኛለች። ማናት ቀኑብሽ? ሌላ ጓደኛችሁ? አይ ቀኑብሽ ፍየል ናት። ፍየል? ፍየል የበግ ጓደኛ? እነ ሳራ መጡ። ሰላም። ያስቸግረኝ ነበር ያልኩሽ ፋሲል ያ ሳራን ሸኝቶ የሚሄደው ነው። እንዴት ናችሁ? እንዴት ሳራ አለ እንዴ? ይሄ ውሻ እኮ አሁንም እየጮኸብኝ ነው። ሚሚ በእናትሽ ተከተልን ሰሪ። ሜላት እንግዳ ለማክበር ስላስረዋለሁ እንጂ ተከተል እንኳን ነፃነቱን የሚወድ ውሻ ነው። እሺ ናውቺ። እንዴት ናችሁ? ሀይ እሙዬ። ሰላም ማለት እሷ ናት። ደህና ነሽ? ሰላም። ሀይ። ወይኔ ሰላም፣ ንፋሱ ሽቶሽን እንዳለ ላይ ላይ ነው ያመጣው። እንዴት ደስ ይላል። ወደድሽ? በጣም። ይዤዋለሁ፣ ቆይ ልቀባችሁ። እንዴ ሙዬ፣ ፊትሽን እኮ ቦርሷ ውስጥ ልከችው ነው። ይሄ ሽቶን ልቀባችሁ። እዚህ ጋር ቀብኝ። ምን እያረጋችሁ ነው? አረ በእናትሽ እኔን አትቀብኝ አትቀብኝ እያልኩሽ። ለምን ሚሚዬ? ቆንጆ ቆንጆ እኮ ነው የሚሸተው። እባክሽን እንዴ! ዋዋ መሽተት ምን አለኝ። እኔ ግን ሽታው እንዳይለቅብኝ ለሌላ ሳምንት ገላ የምታጠብ አይመስለኝም። እኔ ሳስበው ከተማ የሚኖር ሰው በሙሉ ቆንጆ ቆንጆ ነው የሚሸተው። እኔ ደግሞ ለልዬ ስለ ከተማ ሳስብ እንደ ልብሽ በደንብ የሚከፈልበት ስራ የሚገኝ ነው የሚመስለኝ። አሁን ግን ይህን አጉል ወሬያችሁን ትታችሁ ልምምድ ብንጀምር ይሻላል። እኔ ወደ ሽቀላዊ መመለስ አለብኝ። እሺ፣ ለውድድሩ ምን እንለማመድ? እኔ ዛሬ ጠዋት ልክ ስላልነበርኩ አላሰብኩበትም። የምን ውድድር ነው? ሰላም እየነግርሻለሁ እያልኩ ረስቼው ነው። በትምህርት ቤቶች መካከል የሚደረግ የታለንት ሾ ውድድር አለ እና እኛም ትምህርት ቤታችንን ወክለን መወዳደር በጣም ነው የምንፈልገው። ለምደምን ትና እንለማመድ። አሪፍ። እንደውም እኔ እጀምራለሁ። እሺ። ሰማይና ምድር አፍ ለአፍ ገጥመዋል፣ ስለሚያምረው ሁሉ ጨዋታ ይዘዋል። በነብር ድግስ ላይ ፍየል ታድማለች፣ አይጤ ባብናይ ቆማ ትኩላለች። የኛ ማንትዬ፣ በረሃም ሞታችሁ አይደል? አይማ ደህና ነን። እኔ ግን ሞርሞሮኛል። በቂ ደግሞ ሁሌ እንደ ሞረሞረ ነው። እንዴ እና ታዲያ ሲርበኝስ? ምን ነው ብርቱካን፣ እንዲህ ውለሽ መጣሽ? ማንት ያለኝ ቦታ ጥቼ ገበያ ሄጄ ነው። አይ ገበያ መሄድሽን ባውቅ በዛው ሽንኩርት ይዘሽ የምትመጪውን ገዝቻለሁ። ትዬ ጠዋት ከሰጠሽኝ የተረፈ ብር ነበረኝ። ጎሽ በይ፣ አሁን ለእነ ማንቴ የሚበላ ስጫቸውና ደጅ ነይ። እሺ እሺ ትዬ። እኔ ብርቱካን ካላጎረሰችኝ አልበላም። ምን በቀለ፣ ዛሬ እዚህ ቤት መብላት ከፈለግ ብታርፍ ይሻላል። መሶቡ ባለና ተሰፍቶ፣ አቤት አቤት ሲያምር፣ ያበራል በእንጀራ ተሞልቶ፣ አቤት አቤት ሲያምር፣ ሲማርክ የሙዳዩ ማማር፣ አቤት አቤት ሲያምር፣ ቆንጆ ነች ዋንም ስትማር፣ ይሰማል ወቀጣ ደቦ፣ ሁለት ሸክሻኪ ሌላዋ ጨጀቦ እያሉ አሸነፈች። እህምድም እጅ አልሰጥም፣ እህምድም ተፈተነች እንዷ፣ እህምድም ትንፋሿ ተለካ፣ እህምድም እሷም ከእሷ ጋራ፣ እህምድም የምበየተራ፣ እህምድም ተፈተነች እንዷ፣ እህምድም ትንፋሿ ተለካ፣ እህምድም እሷም ከእሷ ጋራ፣ እህምድም የምበየተራ፣ እህምድም እበቤ ፈተነው በእውነት የቆመ መቻይለኛ ንፋስ ገጥሞታ ዘመመ አይቶላ አንድ ጀንበር ወዲያው ከፈረሰ ነው በጥበብ እንዳልተዳሰሰ በሰላይ ምሮ ወልቃል ማንዘታ ከበፊትም ጥበብ ሴት ልጅ አስጌጣል ያስጌጣል ያስጌጣል ሴት ልጅ አስጌጣል ያስጌጣል
አስጌጣል በጥበብ አስጌጣል ለፍቅር አስጌጣል መደመ አንቻላ መደመ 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 ሰላምዬ እንዴት ነሽ? በጣም አሪፍ ናችሁ። የዳንስ ግሩፓችንን አስተዋወሳችሁ። የዳንስ ግሩፕ አላችሁ? አዎ። ግን እኛ ስድስት ነን። በዛ ላይ አዳራሽ ውስጥ ነው የምንለማመደው። ዛፍ ስር አይደለም። ዛፍ ብቲ ተከተል ራስች። አረ ሂጅ ልፋ። ሰላም። አዲስ አበባ ብዙ ፎቅ አለ ሲባል ሰምቻለሁ። ምን ፎቅ ብቻ? የሚያምሩ ሱቆች፣ ፊልም ቤቶች፣ መዝናኛ ቦታዎች አሉ። እና እነዚህ ቦታዎች ላይ ስራ እንደልብ ይገኛል? እኔ እንጃ። እኔ እንደው መዝናናት ብቻ ነው ማቀ። አዎ፣ አዲስ አበባ ብዙ መዝናኛ እኮ ነው ያለው። ሜሉ ምን አይተሽ? አንቺ ከወጣሽ እኮ በጣም ተቀይሯል። በቃ ሰላም እንሂድ፣ ከተማውን ላሳይሽ። ሜላት፣ አብሬያችሁ ልምጣ? ስለ አዲስ አበባ መስማት ፈልጋለሁ። ይቅርታ ሙዬ፣ ገና የት እንደምወስዳት አላወቅኩም። እሺ በቃ ሌላ ጊዜ እናገኛታለን። በሉ እናንተ፣ ኧረ ተከተሉ፣ ሌላ እየጮኸብኝ ነው። ደህና ዋልሽ ጽጌ? እንዴት ዋልሽ ስመኝ? ብታይ ዛሬ ጠዋት ምጣዴ ተሰብራብኝ። ወይ ጉድ! ሰበረችው? እነሱ እኮ ሆን ብለው ነው የሰው ንብረት የሚያወድሙት። መች ብርቱካን ሆነችና የሰበረችው? ራሴው እኮ ነኝ። በይ ተይው። ብርቱካን! ብርቱካን! አቤት ትዬ። በይን ሽምብራ ወስደሽ አስፈጭው። እሺ ትዬ፣ ግን ምናምን ቀምሼ ልሂድ? ውይ በሞትኩት! ለካ እስካሁን አልበላሽም። አዎ፣ ከነጋ ምንም አልበላውም። በይ ቢና ይደርሳል። እሺ ትዬ። እኔ የምለው ስመኝ፣ ጽጌ፣ ይቺ ልጅ ግን ትንሽ አላቀበጥሻትም? እንዴት? ምን አረኩ? አሁን ምን ማለት ነው? ስራሽን ትተሽ ቢ ማለት? ከነጋ እህል አልቀመሰችም እኮ። አይ አንቺ አታውቂያቸውም። ሰው ዞር ሲልላቸው መብላት እንጂ ሌላ ምን ስራ አላቸው? ጽጌ ቤት ነው ግርምሽ እንዴ? ሚሚዬ፣ የለፋሽበትን እንዲህ ያለ ነገር ላይ መዋል ጀመርሽ እንዴ? ምን አረኩ? በሽቶ ተነክረሽ የለም እንዴ? አረ ግርምሽ፣ የምታቀኝ ይመስለኝ ነበር። ይሄን ሽቶ ቢከፍሉኝ ራሱ አልቀባ። የሆነች ከከተማ የመጣች ልጅ ናት ሳልፈልግ የቀባች ነው እንዴ? ደግሞ ተከተል ምን ሆኖ ነው? ምን አቅለታለሁ። ተከተል ምን ነው? አይዞ እንዴ፣ ለአንተ ዝም አላለም። ጠዋቱን ሙሉ እኮ እኔ ላይ ራሱ ሳይቀር ነው ሲጮህ የነበረው። ሚሚ፣ እዚህ ነሽ እንዴ? አይ ግርማ። ሜላት፣ እንዴት ነሽ? ሰላም እንተዋወቃ፣ ከአዲስ አበባ የመጣሽ ጓደኛዬ ናት። እንዴት ነሽ ሰላም? ሀይ ሜላት። እና ለሰላም ከተማችንን እያስጎበኘሻት ነው? አዎ፣ አሁን እኮ ትምህርት ቤታችንን አሳይቻት እየመጣ ነው። ውሻ ደግሞ እዚህን መንገዴ ከከተማ ውጭ የት ይሄድልሽ? እኔ የምለው ማን ይህን ሽቶ የለቀለቃችሁ? ምነው ግርማ አልወደድከውም? ኃይለኛ ሽቶ ነው። እንዴ ዛሬ ተከተል ምን ሆኗል? ሽታሽ ተቀይሮበት እንዳይሆን። ይሁን እንዴ? ጠርሙሱን እኮ ላያችሁ ላይ ሰበራችሁት ነው የሚመስለው። እረ እኔም እንዳልጮህ። እንዴ በጣም ውድ ሽቶ እኮ ነው። መች ርካሽ ነው አልኩ። በስቷል ነው ያልኩት። ግርምሽ ተከተል እንደ ጃፍ ላይ አስረዋል። እያየህልኝ የት ልትሄጂ ነው? ወንዞር እጄ ታጥቤ ልምጣ። ውላት ደህና ዋላችሁ? ደህና ዋልሽ ለምለም? ደህና ዋልሽ ለምለም? እነክ እንዴት? ውይ ሙላት፣ በሳቅ ጠረስከኝ እኮ። ቆይማ ለምለም ሳታቋርጠን በፊት ምን እያልክ ነበር? እነክ እንዴት? ጓሮ እየተጫወቱ ነው። ምን ነው ለምለም ቆጣልሽ? የሆንሽው አለ? አይ ምንም አልሆንኩ። በል እባክህ ሙላት፣ ጨዋታ እንቀጥል። ክንዴ ዳኒ፣ ግርምሽ አየው ተከተል እንዴት እንደተረጋጋ። ሄደሽ እስክትመጪ ድምፁንም አላሰብ። እውነትም ሽቶ ሆኖ የረበሽው ማለት ነው። ውሾች እኮ በደንብ ነው ጠረን የሚለዩት። ይበልጥ ደግሞ ተከተልን የደበረው ሽቶ የዛች የሰላም መሆኑ ሳይሆን አይቀርም። እንዴት ሚሚ? የሆነች ጉረኛ ነገር ነች።
እኔንም ብዙ ይወደደችኝ አይመስለኝ። ምን አለች? እሱ እንኳን ምንም አላለችኝ። ግን ስለሽቱ ያልኩት አስከፍቷት ነው መሰለኝ። አንቺ እንደወጣሽ ደቂቃም ሳይቆዩ ነው ካልሄድኩ ያለች። ታዋት ባክ ቡቺ በእናት ስማኝ እስቲ። ተንቀልቅላ መታ ወስዳ ማዛዬን፣ ተንቀልቅላ መታ ወስዳ ማዛዬን፣ ወንዞር እጄ መጣው ታጥቤ ገላዬን። የማታውቀኛህን እኔ ላይ ያስጮኸ ውጪ፣ የማታውቀኛህን አንተን ያሳበደ፣ የኔ ያልሆነን ጠረን ወንዝ ይዞት ወረደ። ማን ነው? እሙዬ እባላለሁ። መላኩን ፈልጌ ነው። መላኩ ነኝ። ምን ፈልገሽ ነው? አረብ ሀገር ትልካለ የሚባል ወሬ ሰምቼ ነው። የቤት ውስጥ ስራ በደንብ ትችያለሽ? አዎ፣ ቤት ውስጥ እናቴን በሁሉም ስራ አይነት አግዛለሁ። ግን አረብ ሀገር ስራው ከዚህ ጋር አንድ መሆኑን አላውቅም። ኧረ እዛ እንደውም ብዙ ነገር የሚሰራው በማሽን ነው። ብቻ አንቺ ጎበዝ ከሆንሽ ሁሉን ነገር ያስተምሩሻል። ኧረ ጎበዝ ነኝ። እንግዲህ በሜሪሽ እርግጠኛ ከሆንሽ ውስጥ ግቢና ዝርዝሩን እንነጋገር። እሺ እሺ።